لچکرینیان لمسکینیم سمسکنو جابیر بکفکن یاد نوال جابیریت بکوال یاوم یاد رکوال به مرد لایم یاش مسکنوال به تلاتو چمیج اصل فوم به مالد مزمورینیان دتکنیو بگونیم یاد رگو یک جابیرم برکت یاگینیالو سلام تینستلن کبران يزيجي تاتن تكتا تايوش دمشن بتاتوال بزاريو زيجي تاتن يدبرامين ابونا تكلاي مانوت بيتا كريستيان ينكها دناجل سنبت تمت بيت بكواد راغوت كفلن يتملك زيجي تات نسك انيا توالن ابراتون كويوم سامي تاتنياس كوترو يدبرامين ابونتك لايمانوت بيتا كريستيان يمكها دناجل سنبت تمتبيت ليجو ليجو تنكارا ياجل كلوت كفروتشن بمستاتي تاوكال كنزيم يسنبت تمتبيتو اجل كلوت وجمكاكال يبغوار راغوت كفل اندوسيون بليجو ليجو مكنياتوش تجلى يودك وجنوتشن يمكبال كنيك فاباتون بعد باب بيت كريستيانو يمينورو مؤمنانن جگر بماتنات اسفل لاكيون دقافيا درقال تواريات تواريقاويان منكو ساتنا منكو ساتن بيالتو سركبست كما قرب جمرو يتينا كل سيگت ماتجو بما ساكم يبقواد راقو تسران يسرال يالت كورسنا يعامت لبس كما قربون باشاگر تزفا من قست سمايات اندياغينيو قالوا انجيلنا سقاو دمو ندقبلو بمادرك تلكون يبقون نتسرا اي سرا يكنيال بزي عينت ملكو يبقوان راقو تكفلو سرا مسرات كجمره ايالي زمنات تقوطروال اجينا اندي تند جمرم يسنبت ملك بيتواقل قاوج اندامي كتلو اسرد تونال يمقبها مرها قبرو يا عم سرارتو በጥቂቱ ያው በጊዜው ከዛሬ 40 እና 45 አመት በፊት በነበሩ እህት ወንድሞች ነው የተመሰረተው መክፈልት ለክ ቆርበው ሲወጡ ለነሱ እንደ መክፈልት ላፍ መግደፊያ ያደረጉ ያዘጋጁ ነበር ቀደምት እናትና አባቶቻችን የማበሩ አባል የነበሩ ከዛ በዛ ተጀምሮ ጊዜው ያው የ በኋላ የደርግ ስርዓትም የነበረ በጊዜ ስለነበረ በተለያዩ አካባቢዎች መፈናቀል ነበር እነዛ ተፈናቃዮችን መመገብ ተጀመረ እነዛ ተፈናቃዮች እየተመገቡ በዛ ሂደት ይሄ ነገር ወደዚህ ለምን አይመጣም ተብሎ በቋሚነት 40 ተያዘ ማለት ነው 40 በቀነዲያን መገባ ያው እዚ ደብራችን ገዳም እንደመሆኑ መጠን ቅዳሴ ከሰዓት ነው ከበዓል 50 ውጪ እና ከሰንበት ቀን ውጪ ቅዳሴ ከሳስ ስለሆነ ከቅዳሴ መልስ ሁሉ ጊዜም ነዳያን ምገባ አለ ማለት ነው በባለ 50 ሲሆን ደግሞ ልክ 6 ሰዓት ላይ የምሳ መርሃ ግብር ይዘጋጅላቸዋልና ያው እዚህ ደርሷል ያን ጊዜ በጥቂቱ የጀመሩት በእምነት ስለጀመሩት እግዚአብሔር አምላክ ደግሞ በረከቱን አትረፍርፎ በዚህ ዘመንም ያው ያለው ተውልድ ያስቀጥለው እንግዲህ ወደፊትም እንደሚቀጥል ተስፋ እናደርጋለን እዚህ ቤተክርስቲያን ውስጥ ጸበልተኞች አሉ። ጸበልተኞች ደግሞ በአብዛኛው ከከተማ የሚመጡ አይደሉም ከገጠር የሚመጡ ናቸውና ሰንቅ የሌላቸው ወደ ዘመድ ረዳት የሌላቸው እዚህ ጧሪም እንኳን ተንከባካቢ የሌላቸው ሰዎች ናቸው በአብዛኛው እዚህ ጸበል ቤት የሚገኙትና ሰንበት ትምህርት ቤቱ ካደረገው ትልቅ ነገር አንጻር እስተይ በእለት ተመጋቢ የነዚህን አካላት የነዚህን ማህበረሰብ የነዚህን መመናን ችግር ሸፈኑ በየለቱ ይሄንን ድርጎ መስጠቱ በጣም በነሱም ዘንድ ተቀባይነቱ በጣም ነፍሳቸውን ስጋቸውን ያሳረፈ ነው ለሰንበት ትምህርት ቤቱም ልዩ ጥበቃ ያለው ነገር ነውና የእለት ምገባው ትንሽ አሁን እንደውም ትንሽ በሰንበት ትምህርት ቤቱም ያቀመጥረት በተለያየ መንገድ የሚያገኛቸው ነገሮች ያው የገቢ ምንጭ ስለሌለው ነው እንጂ
አሁን በቀን በየቀኑ ውስጥ ወደ ሰንበት ትምህርት ቤቱ ከ10 ከእንደዚህ በላይ ደብዳቤ ይገባል ለታርጉን ችግረኞች ነው ያው አካባቢው ምብረተሰብ በችግር ላይ የሚገኙ ስለሆነ አረጋውያን የሚበዙበት ፋሪ ቀባሪ ያላቸው ሰዎች የሚበዙበት ስለሆነ ብዙ የዕለት መጋቢ ጥያቄ የዕለት መገቡን የሚል ጥያቄ እዚህ መጣልና እሱን በብዛት ማስተናገድ አልቻልንም ያው ከአቅም እጥረት የተነሳ ነው ሌላው እንትኖች መነኮሳት ግቢ ውስጥ ያሉ መነኮሳት አሉ። እነዚህ መነኮሳት ቤተክርስቲያን ነው ጥላ ከለላ አድርገው የመጡትና ወጭ ወጣው መለመን አይችሉም በአቅም እጥረት የተነሳ። ስለዚህ የነዚህን ደግሞ ምንድነው ማድረግ የሚቻለው? እዚሁ ቢያንስ በቀን አንዴ ተመግበው እንትን እንዲሉ በጣም የዋሰባቸው ደግሞ በቀን ሁለቴ ማረ ሁለት ድርጎ እየሸፈንክላቸው እንደዚህ እንዲመገቡ ተደርጓልና ከዚህ 100 ከመል ቁጥር ከተባለ ውስጥ በቀን ሁለቴ የሚደረግላቸው ሰዎች አሉ። ከዚህ ከነዚህ ውስጥ መነኮሳት እዚህ ውስጥ ቤተክርስቲያን ውስጥ የሚገኙና እነዚህ ናቸው። ሮብሮብ ያሉት አረጋውያን መነኮሳት ናቸው። ሰንበት ትምህርት ቤቱ ይሄን የሮብሮብ የመገባ መርሃ ግብር ሲያዘጋጅ የሮብሮቡ እንደ አርብ አይደለም። የሮቡ ለተለየ ዓላማ ለተለየ እቅር ተይዞለት የሚሄድ ነው። ሮብ እንትን የሚሉ እድሜያቸው ከ50 ዓመት በላይ የሆኑ አረጋውያን መነኮሳት እና እናቶች ናቸውና አብዛኛው መገባው ከተጀመረ ጊዜ ጀምሮ ዓላማው ምንድነው? እነዚህን እናቶች አስተምሮ መክሮ ንሳ አባት የሌላቸው ንሳ እንትን ብሎ መቅረው የሚፈልጉትን አስቆርቦ እንዲሁም ደግሞ መመንኮስ የሚፈልጉትን አመንኩሶ ይሄ ነው ዓላማው የተሰጠው። የሮብ መገባ ሲባል የተሰጠው ለዚህ ነው። ቁጥሩ ከፍ እስከ 400 የተገደበው ይሄንን የማብቃት ስራ እንትን ስላለ ነውና በዚህ በእንትን ውስጥ በርካታ እናቶች ለመንኩስና በክተዋል ለስጋው ደግሞ በክተዋል። ሲሞቱም እዚሁ እኛ ምን እንትን ምንላቸው ያው የቀብር ስነ ስርዓቱ እንዲፈጸምላቸው የምናረግላቸውና የእንትናቸውን ኑሯቸውን በሙሉ የመደገፊያ ነው። እስከሚሞቱ ድረስ እኛ እናቃቸዋለን ማለት ነው። ያው መተው ይነግሩና ለገሌ ያረፉ እንደዚህ ይባላል። ያው ለቀብር ስነ ስርዓት አስፈላጊውን ነገር ክፍያዎችን የሬሳ ሳጥን ገዝቶ የፍታቶች አርጎ እንዲያርጎ እንትን እስከ ማለት ያው የሮቦ መነኮሳት እና አረጋውያን በዛ ምገባ የሚካፈሉ ወገኖቻችን ይህንን አገልግሎት ያገኛሉ ማለት ነው። በሮብ አርብ ያው ከ1500 በላይ ነዳያን ይመገባሉ። አርብ ላይ ደግሞ ያሉት በአብዛኛው ወጣቱን ነዳያን የወጣቱን ስራ መስራት የሚችለውን ለመስራት ፍላጎት ያለውን እድሎች ሳይመቻቹለት ቀርተው ግን አሁን ወደ ውጭ የወጣውን ጎዳና ተዳዳሪ የሆኑት የወጣት ህብረት ክፍሎችን በእነሱን ትምህርት በመስጠት በሚችሉት አቅም ለምሳሌ በቀን ሰራተኝነትም ሊሆን ይችላል። በተለያየ ደግሞ ሙያ ያላቸው ብዙ ሙያ ያላቸው ብዙ የትምህርት ዕውቀት ያላቸው የሆነ እንትን አርጎባቸው ወደዚህ ህይወት የገባሉ በሱስም በተለያየ መንገድ ተይዘውና እነዚህ ሰዎች ወጣቶችን ሰብስበን ስራ ማስያዝ የስራ ማስነሻ የሆነ ገንዘብ ሰጥቶ ስራ እንዲሰሩ ማድረግ በንግዱ እንቅስቃሴ እንዲንቀሳቀሱ አነስተኛ የምንላቸውን እንደ ካልሲም ቢሆን ልብሶችን ቢሆን እንደዚህ ሽያጭ ላይ ተሰማርተው ኑሯቸው እንዲደጉሙ ከዚህ ኑሮ እንዲወጡ የተለያዩ ስራዎች የሚሰራበት ነው የአርብ እንትና። በየእንትኑ መግቦ መሄድ ብቻ አይደለም በየእንትና አላቸው ማለት ነው። የራሳቸው ተልእኮ አላቸው ሁሉም የምገባ ሂደቶች ማለት ነው። እና ይሄን ይመስላል። ሌላው ግን አሁን ከምገባ ሌላ ወንድማችን ያው በስፋት ስለገለጸው ነው እንደ የምገባውን ግን በጎ አድራጎት ክፍሉ የተለያየ ዘርፎች አሉት። ያው የምገባው አንዱ ቢሆንም ነገር ግን የጤና ክፍል አለው፣ የተማሪዎች ክፍል አለው። የተለያየ እገዛ ከምግብ ውጪ የተለያየ እገዛ የሚያስፈልጋቸው ሰዎች አሉ። ለምሳሌ የቤት ክራይ አተው ወደ ጎዳና ለመውጣት ዳር ላይ ያሉትን ሰዎች አቅም በፈቀደ መጠን ወራዊ የቤት ክራይ እንዲከፈልላቸው የማድረግ በትምህርት ድጋፍ እየሰጠ ትምህርት እንዳያቋርጡ ምገባው የሚካሄድላቸው መጀመሪያ ቃለ እግዚአብሔር ይሰጣቸዋል። ቃለ እግዚአብሔር ተሰጥቶ ከንስሐ አባትም ጋር ተገናኝተው እየተማሩ ቃለ እግዚአብሔርን እዚህ ደግሞ እየተማሩ
ከዛ በኋላ ያው ምገባው እየቀጠለ ሄዶ ልክ ለስጋው ደሙ የሚቀርቡበት ጊዜ ሲመጣ ክፍሉ ያው በጓራጎት ክፍሉ ከሰንበት ትርቲቱ ጋር ተነጋግሮ ባጀት አስለቅቆ ነጭ ልብስ ማቅረቢያ ተዘጋጅቶላቸው በዛ ነጭ ልብስ እንዲቆርቡ ይደረጋል። ያ ያኔ በ50 የተጀመረው አሁን ላይ ወደ 400 የሚሆኑ አቅመ ደካሞችና መነኮሳት ያው እየተመገቡ ቃለ እግዚአብሔር እየተማሩ ወደ ስጋው ደሙ እንዲቀርቡ እየተደረገ ነው ያለው። ምገባም በአጥቢያ ቤተ ክርስቲያኑ የሚኖሩና አቅመ ደካማ ምዕመናንን ያማከለ መሆኑን አገልጋዮቹ ያክላሉ። መደበኛው የዕለት ምገባው ላይ በቋሚነት የሚሰፈርላቸው ናቸው። ሌሎቹ ግን ሌላው መርሃ ግብር ላይ ረቡ ላይ የተወሰነ ከነሱ የሚካተቱ አሉ። ግን በአካባቢ በአጥቢያው የሚኖሩ ደካሞች አሉ። መመገብ ማለት ጧሪ የሌላቸው ተንቀሳቅሰው ሰርተው መብላት የማይችሉ እነዚህም ረቡ ላይ ገብተው ወደ እንትን ይካተታሉ። ማለት ይሄ ተምረው ስጋው ደሙ እንደሚቀበሉት ይካተታሉ። ሌላው ደግሞ ያው የእለት ላይም እንደዚሁ ችግራቸው እየታየ ብዙ ደብዳቤ ይመጣል። ሰንበት ትምህርቱ ላይ እየታየ ያው ኦርደር እየተሰጠው እና የችግራቸው መጠን እየታየ ቅድሚያ መሰጠት ካለበት እየተሰጠ ያካብም ነዋሪዎች ቢሆኑ ከአቅም በላይ ችግረኛ ከሆኑ እነሱ ወደ እለትም ሊካተቱ ይችላሉ። ሌላው ግን የአርብ ነዳያን እነዚህ በበዓላት ጊዜያት የሚፈሰኩ የሚደረጉ ምገባዎች ገደብ የለውም። ማለት በአጥቢያው ያሉ ነዳያን ወገኖች አሉ፣ ከሌላም ቦታ የሚመጡ አሉ። ብዙ ሁሉም የሚመጣ ሁሉ ተመግቦ መርቆ ማህበሩን መርቆ ይሄዳል ማለት ነው። የሰው ፊት ማየት ከባድ ነው። ከዚህም የተነሳ በርካቶች ቤታቸው ዘግተው በረሃብ አለንጋ ይገረፋሉ። ከአቅም በላይ ካልሆነባቸው በቀር ወደኛ አይመጡም። የመጡት ነዳያን ግን አቅማችን በፈቀደው ተቀብለን እናስተናግዳቸዋለን በማለት በአካባቢው ያሉ አቅመ ደካሞችን ሁኔታ ያስረዳሉ። ምንድነው በብዛት የዕለት ምገባው ነው በደብዳቤ የሚመጣልን። ማለት ያው የዕለት ምገባው በደብዳቤ ይመጣልናል። ያን ደብዳቤ ማለት ያው ሰው ማለት ስፔሻሊ የኛ ህዝብ ኩሩ ነው። ኩሩ ነው ስል በጣም ከአቅሙ በላይ ካልሆነበት መቼም በደብዳቤ ምበላው ነገር ስጡኝ ምን ብሎ አይመጣም። ይመጣል። ያም ሲመጣ ግን ያው እንዳመጣጡ አንዳንዴ ያው ዝም ብሎ አንዱ ስለተሰጠው አንዱ ሊመጣ ስለሚችል ያው ምናጠራበት ነገር አለ። ምናጠራው ምንድነው? አንደኛ ያሉት አሁን ጸበል ቤት ታማሚ ከሆነ ሲያስገባ ዶክመንቶች አሉ። አስተማሚ ማን ነው? ከየት አካባቢ ነው የመጣው? የሚለውን እናጣራለን። ያ ከተጣራ በኋላ እና ክፍሉ ላይም ደግሞ የሚመለከተው ክፍል ጽህፈት ቤት የሚገባው ደብዳቤ ለሚመለከተው ክፍል አስተያየት እንዲሰጥበት ይመራለታል። ያ ክፍል ደግሞ ቦታ ካለው እና ሁኔታውን አጣርቶ በቃ እነዚህ በጣም ከአቅም በላይ ችግረኞች ስለሆኑ ቢገቡ፣ አንዳንዴ ቅድሚያም ሊሰጥ ይችላል ከሌላኛው ቀድሞ ከገባ ደብዳቤ ማለት ነው። በዛ መስፈርት እንትን ይባላል ይስተናገዳል ማለት ነው። ግን ምንድነው ዋናው በቃ ሰው ራበኝ ካለ መቼም በጣም ከአቅም በላይ ካልሆነበት ሰው የሰው አይን በጣም ይፈራል። ስለዚህ ገፍቶ ከመጣ የተወሰነ ማጣሪያ አድርገን እና እኛ የምንችል ከሆነ ኮታችን የሚችል ከሆነ ወደ ምገባውን ከተዋለን ማለት ነው። ሌላው የጤና ክትትል ነው። ከተለያዩ ማህበራት ጋር እንዲሁም ደግሞ በግለሰብም ከሚያስተባብሩ የጤና ባለሙያዎች ጋር በተለይ እዚህ ግቢ ያሉ መነኮሳት የጤና ክትትል እገዛ እንዲደረግላቸው ይደረጋል። በተለይም ከማህበረ ቅዱሳን ጋር በመተባበር በሁለት ወር አንዴ እዚህ ግቢ ውስጥ ያሉ መነኮሳት ሙሉ የጤና ምርመራ እንዲደረግላቸው፣ ህመማቸው የባሰባቸውን ሰዎች ደግሞ ማህበሩ ወይም ሰንበት ትምህርት ቤቱ እስኪሻላቸው ጤናቸው እስኪመለስ ድረስ የጤና ክትትል ያደርጋል፣ ድጋፍ ያደርጋል ማለት ነው። ያው ሙሉ ወጪውን ችሎ በሄዱበት ሆስፒታል አባላትን አስተባብሮ አባላትን መድቦ ሕክምና እንዲያገኙ በዚህ ይደረጋል። ሌላው የተማሪዎች ነው። ቅድም እንደነገርኩ አባላትም ሆነው
የማበሩ የሚሰንበት ምርት አባላትም ሆኑ አባላትም ሳይሆኑ በችግር ምክንያት ትምርታቸውን ያቋረጡ ወይ ደግሞ ሄደው አባቅ ምክንያት ትምርታቸውን መቀጠል ያልቻሉ ለመቀጠል የተለያየ ድጋፍ የሚያስፈልጋቸው ወንድሞቻችን እህቶቻችን አሉ። እነሱም የነዳያንም ልጆች ይሆናሉ ያባላትም ይሆናሉ። ብቻ ለነዚህም የተለያየ ድጋፍ ይደረጋል። ከኬጂ እስከ ኮሌጆች ድረስ ዛአሁን ትምርት እንትን ድጋፍ እናደርጋለን። አባልም ለሆኑ ላልሆኑም ለውጭ እንትኖች የድጋፍ ይደረጋልና በቋድራጎቱ አይሚሰጠው ዘርፈ ብዙ ትንሽ ብዙም ባይሆን ትንሽ እንቅስቃሴ በሰንበት ትምህርት ቤቱ አቀመጠን ከዛ ከመያገኘው ከትንሹም እንትን የቆነጠረ ይሄን ያህል ስራ ይሰራል ማለት ነው። ችግረኞችን ከተረጂነት በማላቀቅ መልሰው ለሌላ የሚተርፉበት ሁኔታ የበቋድራጎት ክፍሉ ጠንካራ ያገልግሎት ጎን ነው። ትንሽ አቅማቸውን ታስችላቸዋለህ። የበክራይ ብቻ ሳይሆን አሁን የበክራዩን እየከፈልክላቸው እንደገና እንዳይመጡና ሰንበት ትምህርት ቤቱ ምንም በጀት ስለሌለው ሁሌ ሊከፍልላቸው ስለማይችል እነሱ ኑሯቸውን አያሻሻሉ ራሳቸው የቤት ክራይ መክፈል እንዲችሉ የማድረግ ነው። እኛ እስከ 6 ወር የቤት ክራይ ብንከፍልላቸው ከ6 ወር በኋላ አተው ወደኛ ሊመጡ ነው። እንደዛ ከመሆን ግን ከ6 ወሩ ላይ የሚሰሩትን ስራ የተለያየ ንግድ ሻይ አዙሮ የመሸጥ ነገር እንዲ ግብአቶችን ፔርሙዞችን ማንቆርቆሪያዎችን እንደዚህ አማልተን እንሰጣቸውና ከ6 ወር በኋላ ራሳቸውን ችለው የሚደረግ ስለሆነ ያው በየንትኑ አሁን እስከ 6 እንደዚህ የሚሆኑ ሰዎች አሉ። አሁን እንደዚህ እንትን የሚል የቤክራይ እንደዚህ የሚሰጣቸው እነሱ ግን ቋሚዎች አሉ። ልክ የ6 ወሩን እንትን ከከፈልናቸው በኋላ ስራም እየሰሩ ነው። ስራም እንዲሰሩ አድርገናቸዋል። ስለዚህ በስራው ራሳቸውን ወደ መደጎም ራሳቸውን ወደ መለወጥ ይሄዳሉ ማለት ነው። እና እነዚህም ከእንትን ለምሳሌ አሁን አርከበ ሱቅ የሚባሉ በተለምዶ እነዛ የሚጠሩ ሰዎች እዛ ላይ ስራ ተሰማርተው ተከራይተው በጣም አሁን እስከ መነገድ የደረሱ ነዳያን ወገኖች የነበሩ ግን አሁን ራሳቸውን ችለው ቤተሰብ መስርተው ልጆች አፍርተው በጥሩ እንትን ላይ የደረሱ ሰዎች አሉ። እና እንደዚህም አለና ዝም ብሎ መግቡ መሄድ ብቻ አይደለም። እዚያውን አርብም ሮብም እንደዚህ ሲመጡ ምንድነው የምናረገው? 20 ደቂቃ የቃል እግዚአብሔር አለ። ቅድሚያ ከመገባው በፊት 20 ደቂቃ የቃል እግዚአብሔር አለ። የእንትኑ የጉባኤው አባት አሉ፣ ካህን አሉ። ንሳ መግባት የሚፈልግ በየሳምንቱ ማስተዋቂያ እንትን ይላል ይነገራል። ተዛ ንሳ መግባት የሚፈልጉ ወገኖቻችንን እኛ አባት እንዲዙልንና እስከ ስጋው ደሙ እንዲበቁ እናረጋለን። ያው ቅድም በተባለው መሰረት የተለያዩ ድጋፎችን እንሰጣለን ማለት ነው። የምንሰጠው የበጎ አድራጎት ክፍሉ አገልግሎት ጻድቁ አቡነ ተክለ ሃይማኖት በምልጃቸው ሁሉን ያማሉልናል። በቃ ነዳያን ለነዳያን በሚደረገው ነገር በጣም ነው የሚጠበቀው ማለት ይሄ ደግሞ አንዳንድ ጊዜ ወጣትም ሆኖ ልክ ተመግበው ሲወጡ ሲመርቁ ስታይ የሆነ ውስጥህ እንትን ይላል ማለት በጣም እንግዲህ ወጣት ሆኖ በልቶ መሮጥ ነው። ግን ምን ያህል እንግዲህ ያቺ ምግብ ምን ያህል ለሱ ያ እንትን እንዳለችው የምታየው ወጣት ሆኖ ሁሉ ሲመርቅ ታየዋለህ። ትላልቅ ሰዎች እንዳለ ሆኖ ማለት ነው። እና ሰንበት ትምህርት ቤቱም የሚጠበቀው በቃ በዚህ በነዳያኑ ነው። በነዳያኑ ጸሎት በነዳያኑ በቃ እነሱ በሚያደርጉት ጸሎት ሰንበት ትምህርት ቤቱ በደንብ ይጠበቃል። እና ያ ነው በቃ ለሰንበት ትምህርት ቤቱ እንትም ማለት በቃ የተሰጠው ይመስለኛል። ምክንያቱም እግዚአብሔር አምላክ ከተለያየ ቦታ ምንም በሌለ ሰዓት እንኳን ስንቅ ይዘው የሚመጡ ሰዎች አይጠፉም። አንዳንድ ጊዜ ያው እኛ ሳንደርስ እንኳን በነበሩ ወንድሞቻችን ጊዜ ምንም ባዶ ማለት አርባርብ አሁን ላይ ነው እንደውም ሰዎችም ያወቁት እየሰፋ የመጣው ከጥቂት በፊት ነው እንጂ ከዛ በፊት በነበሩት ስራ እዚህ አባላት እዛ ስራ አመራር ላይ ሰብሳቢው ምኑ በቃ ደሞዙን ሁሉ ይሰጣል ማለት በቃ ማለት ያ እንዳይተጓጎል ኪሱ ስር ያለውን ነገር አራክፎ መርሃ ግብሩ እንዲመገቡ ይደረጋል። እና በአንድ ወቅት ምንድነው ባዶ ነገር ምንም ነገር ሳይዘጋጅ ቀርቶ አንዲት እህት ሙታመት ለማክበር ነዳያን መመገብ ትፈልጋለች፣ ግን እንዴት አድርጋ ትመግብ
مجبون سرتا من بلا كاتتا ودزينو إزامتا عقاتا مي كذا وكفلوا على في لجقانو تجنايتا نديم ما مقفل لجينبا إلا تو أربنا إلا تو أربنا وجن زي منن بقى بعده هون أنتنو مارت ديت هذا سميت شال الولو تو عسق بتوات نديانو نم يو ساعات تشوسي درس عسق بتو عندي مجبو تدرى جنا እንደዚህ አይነት ብዙ ድንቅ ተአምራት የሚደረግበት ነው የነዳያን አገልግሎትና በነዳያን አገልግሎቱም እዛ ወደ ማዕድ ቤት ብንሄድ እዛ አካባቢ ማው ብዙ ምስክርነት የሚሰጥበት እዛ አመቱን ይሄ አመዱን ሁሉ በመቀባት በመጠጣት ብዙ ተአምር የሚፈጸምበት ስለሆነ ይሄ አገልግሎት ደግሞ ለሰንበት ትምህርት ቤቱ የተሰጠው ስለሆነ ሰንበት ትምህርት ቤቱ ያው የሚጠበቅበትም ነው ያ እንዳይታጎል ደሞ መመናን አሁን ላይ በደንብ ግንዛቤውም ስላለ መመኑ 40 ሙታመት የተለያየ ሰርግም ይሁንም ሲያደርጉ መግቡልን ይያሉ ኢቭን ከነዚህ ካሉት መርሃ ግብራት ተጨማሪ ባዘቦት ቀን የሚመገቡበት ሁኔታም አለ በዚህ አገልግሎት ላይ ይህ አገልግሎት ብዙ ነገሮች በሀገር ደረጃ ሊያቋርጡት የሚችሉ ብዙ መሰናክሎች የመጡበት እንትን ነው ለምሳሌ የኮሮናን እንትን በሽታ ብናይና እሱን እንደምሳሌ ብንወስድ ሰው መሰብሰብ የማይችልበት እንኳን እንደው 1500 1400500 የሚያሉ ነዳያን ባንድ ላይ ተሰብስበው ለመመገብ ይቅርና ሁለት ሶስት ሰዎች እንኳን ርቀታቸው ተወስኖላቸው እንዲቆሙ በሚታዘዝበት ለት ይሄ አገልግሎት እንትን አላል ማል አልቀረም የበጻድቁ የጥበቃ አርበ ሁሉም ማር በኮሮና ይዛ ባሳለፍ ነው የዛ ጊዜ ሁሉም ማር በመስተንግዶ ተካይዶባቸዋል ሁሉም ማር ላይ ነዳያን እዚህ ግቢ ገብተው ነው ያው ቤተክርስቲያን ተዘግታ በነበረበት ጊዜ ነው እዚህ ግን ቤተክርስቲያንም ሳይዘጋ የነዳያን መስተንግዶ ካመት እስካመት እንደዚህ እንትን አላለም ያ ተግዳሮታችን ነበር ያው በሀገር በከተማም እንዲህ በሚፈጠሩ ነገሮች የነዳያን ሁኔታ ያሳስበናል እንዴት ይመገቡት ይሆን ይሄንን እንዴት ቤተክርስቲያን ከፈተላቸው ይሆን እንደዚህ ብለን ስናስብ ጻድቁ አባታችን ግን በልጁ ጥበቃቸው እንትን ይላሉ ያከናውኑታል መራግብሩ ማለት ነው ሌላው ግን ተግዳሮቶቹን አመጣላሉ የጻድቁን ታምር ትንሽ ንገር ብዬ ነው በዚህ አገልግሎት ላይ ቀድሞ እንደማችን ነግቶታል አገልግሎቱም በጉልበት የሚያገዙም አሉ አገልግሎቱም በገንዘብ የሚያገዙ አሉ እና እነዚህ ሁለቱም ተጠቃሚዎች ናቸው ከዚህ በፊት ያው አንዲት እህት አይነ ስውር የነበረች ነገር ግን የአርብ ነዳያን ምገባን እኔ የዛሬውን እችላለሁ ብላ መጣ ወጥ በመታማስልበት ጊዜ ሁለቱም አይኖቿ የበሩ እህት አለች እና እሱም በመለከት ምስክርነት ሰጣለች እና ብዙ እንትኖች አሉ ብዙ መውለድ ያቃታቸው ማን የነበሩ ሰዎች በነዳያን መስተንግዶ መራ ግብር በሚዘጋቸው የዝክር እንትን እንጀራውን ፍርፍሩን በልተው መውለድ የቻሉ ብዙ ከጨጓራ ህመም ከተለያየ ነገር የዳኑ ሰዎች አሉ አገልግሎቱን በመደገፋቸው አገልግሎቱን መተው በጉልበታቸው በመረዳታቸው በማገልገላቸው ከጻድቁ አባታችን ረድኤት በረከት ተቀብሏልና የጻድቁ አባታችን ቃል ኪዳን አላቸው የዳሃድል ያለም ጻይ የተመረጠንቆ አባታችን ተክለሃይማኖት የመልካችን ውበት ነውና አመቱን ምንም ባጀት ባይኖር ምንም ነገር ብር እጃችን ላይ እንኳን ባይኖር አገልግሎቱ ግን በተአምር በቃል ኪዳናቸው ሳይቋረጥ እስካሁን ድረስ ደርሷል ተስፋ አስቆራጭ ነገሮች በመሉባት ዓለማችን በርካቶችን ከተስፋው ጉልላት ላይ ተገፈትራቸዋለች። ይሁን እንጂ የወደቁትን በማንሳት በምድር የሚያጋጥማቸው የትኛውንም አይነት ፈተና ሐላፊ እንደሆነ አስተምሮ ራሳቸውን እንዲችሉ ማስቻል ትልቁ የበጎነት መገለጫ ነው።
የምካሃደን አይገል ሰንበት ትምህርት ቤት በጓድራጉት ክፍልም ይህን በጎተግባር የወደፊት ቋሚ ቅዱ አድርጎ እየተንቀሳቀሰ ይገኛል። ሁሉም የተቻለውን ካደረገ ደግሞ በጓላማችን ከግብ ይደርሳል በማለት የሰንበት ትምህርት ቤቱ አገልጋዮች ይጠቁማሉ። ይህንን አገልግሎት እንድንጠቀምበት ነው። አሁን ሰው ለመጥራት እንዲበሉ እናንተ ከሌላችሁ አይሆንም አገልግሎቱ ለማለት ሳይሆን፣ በዚያ አገልግሎት ላይ ተሳታፊ ሆናችሁ የነፍስም የስጋም በረከት አገኙ። ኑና ከጻድቁ አባታችን ከአቡነ ተክለ ሃይማኖት ጋር ስሩ። እሳቸው ይሰራሉ። እሳቸው እየሰሩ ስለሆነ አንተ ከታዋቂ እንትን ጋር ኢንጂነር ጋር ሰራው ማለት ለአንዳንድ ሰው እንትን ነው፣ ኩራት ነው። ከዚህ ጋር እኮ ከገሌ ጋር እኮ ሰርቻለሁ ተብሎ ኩራት ነው። ከጻድቁ አባታችን ጋር ደግሞ መስራት እንዴት ያለ ያኮራል። እና ኑና ከጻድቁ ጋር ኑና ስሩ፣ ኑና ነዳያንን መግቡ። አባታችን ነዳያንን እየመገቡ ነው ሳያቋርጡ። እና እናንተም ተሳታፊ ሁኑ፣ ይሄ በረከት አይለፋችሁ ነው የምንለው። ይህንን ነው እና ተግዳሮቶቹ በዚህ ነው። እና ለምሳሌ አገልጋይ አተናናቅም። አሁን ቅድም ስራም ፈተን ምን ብለን ምናምን ተባለ፣ ግን ማህበሩ የሚያከናውነው የግሸን ጉዞ ነበር። በርካታ አባላቶች እዛ ግሸን ይሄዳሉ። ነገር ግን እዚህ መስተንግዶ አይቋረጥም። የት እንደሆነ ማን እንደሚያመጣቸው ማን እንደሚነግራቸው ሳይታወቅ ሰዎች ለአገልግሎት ተሳታፊ ይሆናሉ እና የነዳን መስተንግዶ በዛን ቀን አይቋረጥም እና ብዙም እንትን የምንለው ነገር የለንም። ይሄ አሁን ዝም ብሎ እንደ አሁን አንተ ለጠየከኝ መልስ ለመስጠት ብዬ ሌላ አላመጣም። ነገሩ በጻድቁ አባታችን የበላይነት ስለሚመራ ምንም እንትን የሚለን የለም። ግን ለበረከት እንድትሳተፉ ሰው እንዲድን ከተላ ከስጋ ከነፍስም መከራ ከስጋ ከነፍስም በሽታ እንዲድን ብዙ ተአምራቶችን እያየን ነው። ከሰው አልፎ መኪና እንኳን በእምነቱን ተቀብቶ አልሰራ ያለ መኪና እንኳን እዚሁ ከነዳያን ከተግባር ቤት እምነቱን ወስደው የሰራ ብዙ ተአምራት እዚህ እየተነገረ ነው እና ጻድቁ ለሰው እንኳን አይደለም እንደዚህ ለጉዑዛን ነገር እንኳን ቃል ኪዳናቸውን አማላጅነታቸውን እያሳዩ ነው እና ኑና ተጠቀም ለማለት እግዚአብሔር ቢፈቅድ ጻድቁ አባታችን በቃል ኪዳናቸው ቢያግዙን ቢረዱን ብለን የምናስባቸው እቅዶች አሉ። ከነዚህ እቅዶች ያው በየዘርፉ እንዳልኩ ቅድም እንደነገርኩ የምገባው መርሃ ግብር ላይ የሚሉ ራሳቸው ነዳያን ሁል ጊዜ ተረጂ ከሚሆኑ ተመጋቢዎች ከሚሆኑ ራሳቸው ደግሞ እንዲመግቡ የማድረግ ነገር አለን። ማለት አሁን ትንሽ በተቆራረጠ ነገር የሚሰራውን ራስን የማስቻል ነገር አሁን ግን በዓላማ አርገ በእቅድ አርገ በዚህ ዓመት ውስጥ ብዙ ነዳያን የወጣቱን ክፍል ወደ ስራ ለማስገባትና እነሱም በተቻላቸው መጠን ሰርተው ይህንን የነዳያን ምገባ ራሳቸው ደግሞ ከተመጋቢነት ወደ መጋቢነት እንዲቀየሩ የማድረግ እንትን አለን፣ እቅድ አለን። ሁለተኛ በጤና ዘርፉ ደግሞ ያው ማህበራችን መካድና ግል በጤና ዘርፉ የምታቀደው እቅድ አላት። አሁን ለነዳያን ብር እያወጣን ነው የምናሳክመው። የግልም የመንግስትም ሕክምና ስንሄድ በርካታ ብሮች ነው የሚወጡት። ነገር ግን አሁን ማህበራችን እንደው ቀስ እያለች ከአነስተኛ ከትንሽ ከመካከለኛ ክሊኒክ ጀምራ እስከ ሆስፒታል ድረስ የማሰብ እቅድ አላት። ነዳያንን ብቻ ትኩረት ያደረገ ለነዳያን እነሱ ምንድን ነው አሁን ሲሄዱ ልብሳቸው አዳፋ ስለሆነ ንግግራቸውም ጎልዳፋ ስለሆነ ብዙም ሰው በቂ ሕክምና ላይሰጣቸው ይችላል እና አንድ ሲስተር የምትባላለች እዛ 6 ኪሎ ለነዳያን ብቻ አገልግሎት የምትሰጥ እንደሱ የመሰለ ቤተ ክርስቲያን ለምን ለነዳያን ብቻ የሚሆን እንትን ይለ አይኖራትም የሚል እንትን አለን እና እሱ ጻድቁ አባታችን ከረዱን ከአነስተኛ ከመካከለኛ ክሊኒክ ጀምረን እስከ ሆስፒታል የሚያድግ የጤና ተቋም ለነዳያን ብቻ አገልግሎት የሚሰጥ እንደሱ ሀሳብ አለን እና አላማ አለን። ለዚህም እግዚአብሔር ይረዳናል። ያው ይሆናል፣ እግዚአብሔር ከረዳ የሚሆን ነው እና በተለያየ መንገድ እንትኖች አሉ። ለስጋው ደግሞ የሚበቁትን ሰዎች አንዴ ስጋው ደግሞ ተቀብሏል ብቻ ብላ አይደለም መተው ያለብን፣ ክትትል ያስፈልጋቸዋል። ኑሯቸውን ማሻሻል አለብን እና እነዚህ ላይ
ትኩረት ሰጥተን ስራችንን መስራት አለብንና ይሄ ላይ መመኑ በደንብ አርገው ለምሳሌ አሁን ሰው ስጋው ወደሙ እንዲቀበል ለማድረግ አንድ ሰው አንድን ሰው እኔ እችላለሁ ብሎ ቢንቀሳቀስ እኛን ሰው ልክ እንደ ህፃናትን እንደማሳደጊያ እንደማደጎ እንደምንወስደው ሁሉ ልክ በመንፈሳዊም እኔም አንድ ሰው ለስጋው ደሙ በክተው እስከ መጨረሻ አቅታቸው ድረስ እኛን እናት እኛን አባት እየጦርኩኝ እኔ እኖራለሁ በስጋው ደሙ እንዲመላለሱ አድርጋለሁ ብሎ ሰው ወደኛ መጥቶ እኛን ሰው በእኛ ያስተማርን እንዲማሩ ያደረገን ምግብ እንዲመገቡ ያደረገን የተለያየ ድጋፍ እየሰጠን እሱ ግን የኑሯቸውን ሁኔታ የቤት ክራይ መክፈል ሊሆን ይችላል ከጎዳና ወጥቶ ልብስ መቀየር ሊሆን ይችላል የቤት ክራይ ከፍለው ብቻ ከጎዳና አንስቶ ለስጋው ደሙ አቅርቦ አንድ ሰው መኖር የሚገባውን ያህል ኑሮ መጥጦር የሚገባቸውን ያህል ጥራታ አድርጎ እስከ እለተ ሞታቸው ድረስ እንትን እንዲል ሰውን ለማስተባበር አሁን በዚህም ትልቅ እንትን አለን ማለት ኛ ያቅሙስነት ስላለብን በየቀኑ በርካታ ተረጆችን እየተቀበልን አይደለም ግና አምላክ በግርማ መለኮቱ ዳግም ሲመጣ የሰው ልጅ የእግዚአብሔርን መንግስት ለመውረስ ከሚያበቁ ተግባራት መካከል ሲገልጽም ዋናነት ተርቤ አላበላችሁኝም የሚለው ቃል አለ ከፍርዱ ለማምለጥ ነው በሩ ክፍት ነው በማለት በርካቶችን ለመርዳት አብሮ መስራት ለሚፈልጉ ተስፈኞች ጥሪያቸውን አቅርበዋል ሁሉም ሰንበት ትርቴት ያው በተሰጠው እንትን ይላል ይሄዳል ግን ደግሞ ያው ይሄ የነዳያን ወገኖቻችን አቅመ ደካሞችን መርዳት ደግሞ ያው የሁላችንም ግዴታ ነው መጻፉም ስለሚል ብራ አብልታችሁኛል ስለሚል ያንን ደግሞ ለማድረግ ያው ግዴታ እንትም ያስፈልጋል ማለት ካካባቢያችን ከትንሽ ጀምሮ ወደ መስመር መግባት ይፈልጋል ያን ለማድረግ ግን ያው ብዙ መስዋዕትነት ያስከፍላል ምክንያቱም እኛም ጋር ባለው አገልግሎት የራሱ ክፍሎች አሉት በጓድራጎት ክፍሉ ያለውን ነገር ገንዘቡን በጓድራጊዎችን እየጠየቀ ያመጣ ከዛ በኋላ ደግሞ እነሱ ባልትና ክፍሉ ደግሞ የሚያስፈልገውን አስቤዛ እየገዛ ያንን አገልግሎት እንዳይስተጓጎል አድርጎ ኢቭን የለት ስራቸውንም ትቶ በጣም ብዙ መስዋዕትነት የሚጠይቅ ነገር ነው ግን ያ ሁሉም በዋጋው በሰማይ ስለሆነ ምንም ሳይሰማው ሁሉም በአግባቡ ያገለግላል ማለት ሰዎች ብዙ እርዳታ ይፈልጋሉ ብዙ አቅማችን ስለማይችል አቅማችን የተወሰነ ስለሆነ ብዙ ወገኖች ላይ መድረስ አንችልም እዚህ የመጡትን ነው እኛ እንትን እያደረግን ያለነው በየእንትኑ በየጎዳናው በየአቶሚስፌር ማታው የወደቁ ወገኖቻችን አሉ ኢትዮጵያውያን ናቸው ክርስቲያኖች ናቸው አብዛኛው ደግሞ ኦርቶዶክስ ተዋህዶ እምነት ተከታይ ማህበረሰብ ናቸውና እንደው ሃይማኖት ባንለያይም እንኳን ሃይማኖት እንኳን ባንለያይ ሁላችንም በተሰጠን መክሊት በተሰጠን ጸጋ ሁላችንም ይሄንን አገልግሎት መደገፍ አለብን ለምሳሌ ማህበራችን ወይም ሰንበት ትምህርት ቤታችን ለነዳያን ህክምና በአመት የምታወጣቸውን ወጪዎች በጓድራጌ ዶክተሮች በጓድራጌ ነርሶች እንደዚህ ይሄንን ቢሸፍኑ የግል ሆስፒታል ያላቸው በመንግስት ተቋም በዚህ ዘርፍ ላይ መሰማራት ያለባቸው ወገኖቻችን በሙሉ ይሄንን በጓድራጎት ቢሸፍኑ እኛ መነኮሳትን ብቻ ከሆነ ምናሳክመው አረጋውያንን ብቻ ከሆነ ምናሳክመው እነሱ እነዚህን ከያዙልን እኛ ደግሞ ወደ ወጣቱም ወደ ጻናትም እንሄዳለን ማለት ነው እና እንትን ብንደራረግ በህክምናው ዘርፍ ያለው ለነዳያን ወገኖቻችን ያለው ብዙ ያልተሰራበት ብዙ ሰዎችን እያጣንበት ያለው ብዙ ክርስቲያኖች ተቸግረው ታመው በጣም የማቀቁ ሆስፒታል መሄድ ያልቻሉ በአቅማጣት የተነሳና ብዙ ናቸው እኛ ጋር ብዙ አሉና እነዚህ ሰዎች ወደ ማህበራችን ወደ ሰንበት ትምህርት ቤታችን ጎራ ያሉ በዚህ መንገድ እኔ ምን መርዳት ይችላልው ምን ማገዝ ይችላልው ያሉ ይሄንን እንትን ቢሉል ቢያማክሩን መተው ያው የሰንበት ትምህርት ቤታችን ቢሮ ሁሌ ለነሱ ከፍት ነው አድራሻችን ያው ደብራሚን አቡነ ተክለ ሃይማኖት የመካደና ገል ማርያም ወጣቶች መስሳይ ማህበር ወይም ሰንበት ትምህርት ቤት ብለው ቢመጡ እንትንላለን ማለት ነው ሌላው ግን የነዳያን
የነዳያን ምገባ በተመለከተ ምንድነው የሚደረገው? ያው የተለያዩ ብሮሸሮችን እናዘጋጃለን ማስታወቂያዎችንም እንትላለን። ሰው አሁን የ40 የ80 የሙታመት የሰርክ የልደት የክርስትና እንዲ በዓላቶችን ነዳያንን መመገብና ከነዳያን ጋር ማሳለፍ ብዙም ጅማሮ አለ። ነገር ግን እንደ ክርስቲያንነት አጥጋቢ አይደለም እና ሁላችንም 40 80 ሙታመትም ሲሆን ልደትም ክርስትናም ሰርግም ሲሆን ነዳያን ወገኖቻችንን በመመገብ እናሳልፈው። ከእግዚአብሔር የሚሰጠን ዋጋ እጅግ ብዙ ስለሆነ ድሆችን ማሰብ የዘላለም በረከት ስለሚያሰጠው እነዚህ ይህን ፕሮግራም የሚያሳትፉ እንትሚሉ ሰዎች ፕሮግራሙን ማሳለፍ የሚፈልጉ ሰዎች እኛ ነዳያንን በሮብና አርብ ብቻ በመመገብ የሆነ ጥግባት እኛ ሁሉ እኛ ዛሬ በቀን 3 ቴል እንመገብ እንችላለን። እነሱ ግን በሳምንት አንዴ ሊያውም ሮብ ለመመገብ ከከከት ከሩቅ ነው የሚሰባሰቡት። እዚ 1500 ነዳያን እዚ ይኖራሉ ብለ አታስብ። ከሩቅ ነው የሚመጡትና ፍላጎት አለ ማለት ነው። የሚመገባቸው ሰው መመገብ እንዳለባቸው ያቃ ይራባሉ ማለት ይቸገራሉ ማለት ነው። ስለዚህ እኛ ለምን ከሰኞ እስከ እሁድ ለምን መገባ አይኖርም ምን ችግር አለ? እና እንደዛ ነው ሰው አሁን እኛ ሮብና አርብ ሳምንታዊ መራግብራችን የማይ እንትን ማይል ስለሆነ ነው። ከ15 ቀን በፊት ግን መጥቶ ቢነግሩ ሰኞም ማክሰኞም ሐሙስም ቅዳሜም እሁድም እናዘጋጃለን። የነዳያን መስተንግዶ ባለን የጥሪ መሰረት ጉባኤያት ለነዳያን እንነግራለን። ሰኞኑን እንላቸዋለን። ሰኞ መጥተው ይመገባሉ። ማክሰኞኑ ብለን እንጠራለን። ማክሰኞ መጥተው እንትላሉና ይሄ የሰንበት ትምህርት ቤቱ የዕለት የሮብና የአርብ ሳምንታዊ የማይቋረጡ መደበኛ ጉባኤያት ናቸው። የአገልግሎት የምገባው መራግብራት ናቸው። ነገር ግን ሰው መጥቶ እኔ ከ15 ቀን በኋላ እኔ ሰኞ መመገብ እችላለሁ እኔ ማክሰኞ መመገብ እችላለሁ እንዲህ ያሉ የነዳያን ቁጥር ሰጥተውን በሚችሉት አቅም የነዳያን ምገባ መስተንግዶ ጉባኤውን ማድረግ እንችላለን ማለት ነውና ሰው አሁን ቅድም በጠቀስኩት የበዓላት ላይ የ40ም ይሁን የ80ም የሙታመትም ይሁን የክርስትና የልደትም የሰርግም በጋብቻ ጊዜያቸውም ቢሆን ነዳያንን መገባለን የሚሉ ወገኖች ሰንበት ትምህርት ቤታችን ድረስ መጥተው በጎ አድራጎት ክፍሉን ማነጋገር ይችላሉ። ባሰቡት መጠን እንደ አቅማቸው ነዳያንን መመገብ ይችላሉ። ይሄ የሰንበት ትምህርት ቤት የበጎ አድራጎት ገና የነዳያንን መመገብ ሲጀመር የተጀመረው በእምነት የተጀመረው ሃይማኖት አለን ሁላችን። ያው እግዚአብሔር ያስተዳድረናል፣ ይመግበናል፣ ይጠብቀናል የሚል ሃይማኖት አለ። ግን ደግሞ እምነት ደግሞ መጨመር አለብን። አንድ አርብ ላይ 1500 ነዳያን ይመገባሉ፣ 35000 ብር ይወጣል። ለአንድ ሰንበት ትምህርት ቤት 35000 ብር የአመት እንትናችን ሊሆን ይችላል። አሁን ይሄን አይቶ መደንገጥ አያስፈልግም። እግዚአብሔር ይሞላዋል፣ እግዚአብሔር ያስተዳድረዋል ብሎ ከትንሹ ጀምሮ ይህን አገልግሎት ለምን የወንጌል ቃል ስለሆነ የወንጌል ትእዛዝ ስለሆነ የወንጌል ትእዛዝ ደግሞ መፈጸም ስላለበት እኛ ደግሞ ህብረት አለን። ስመ የሰንበት ትምህርት ቤት አባላት ጉልበት አለን፣ ወጣቶች ነን፣ ሙያ አለን፣ እውቀት አለ። በዚህ እውቀት ላይ እኛ ቤታችን ቁጭ ብለን ያማረ የሞቀ እየለበስን ያማረ እየበላን ባለንበት ሰው አሁን በጎዳና ወጥቶ የተለያዩ ነዳጅ እየሳበ ሲጋራ ያጤሰ ምንም የሚበላው የሚጠጣው ሳይኖር የሚጠለልበት ሳይኖር እየተሰቃየ ነው ወገኖቻችን አሁን ያለውና ይሄን በሰንበት ትምህርት ቤታችን ባለን ህብረት ይሄንን ችግር ሙሉ በሙሉ ባናጠፋም እንዴት እንቅረፈው የሚል ግንዛቤ ሁሉም ሰንበት ትምህርት ቤት ጋር ቢኖርና ሁሉም ሰንበት ትምህርት ቤቶች በየቀኑ በየዕለቱ የመገባ መርሃ ግብር ነዳያንን የመመገብ ከመመገብም አልፎ ችግራቸውን የማቃለል ወደ ቤት እንዲመለሱ ከጎዳና ህይወት ወደ ቤት ተመልሰው ኑሯቸው እንዲቃና ክርስቲያናዊ ህብረት ኖሮ አብዛኛው ክርስቲያኖች አይደለ ውጭ የሚያድሩት ውጭ የሚሰቃዩት እና ይህንን ምንድን ነው እንደ ግዴታ ወስደ ነው ውዴታ ማለት የበረከት ብቻ ለህሊናም ደስ ያሰኛል። የሰማይም ስንቅ ነው። ስለዚህ ይሄንን ሁሉም በስራ አመራርም በሰንበት ትምህርት ቤትም ያሉ ወንድሞቻችን እህቶቻችን ይሄንን ግንዛቤ ውስጥ ከተው አሁን ያለው ክርስቲያኑ የት ነው ያለው? አሁን ያሉ ልጆቻችን የት ናቸው?
አሁን ያሉ እናቶቻችን አባቶቻችን የት ናቸው? መጀመሪያ ስቃያቸውን የነሱን ስቃይ የራሳችን አድርገን በዚህ ስራ ላይ ሁላችንም በዚህ አገልግሎት ላይ መሳተፍ አለብን። ደሞ የመጨረሻ ጥያቄ ብዙም ጥያቄ አይደለም የበጎ አድራጎት እዚህ ጥያቄ ናትና እሷን እንትን ለማለት ሁላችንም መነሳት ይኖርብናል። መነሳሳት አለብን። ማዘን አለብን። ዝም ብሎ እንዳ ቀድም እንደተናገርከው ነው የእንትናችን ስም ከሰንበት ትምህርት ቤቱ አዳራሽ አገልግሎታችን መውጣት አለብን። እኛ የተራቡ የተጠሙ ልብስ መቀየር ማይችሉ በብዙ ተዋሃሲያን እንትናቸው እናያለን። ብዙ በልብሳቸው ማደፍ የተነሳ ብዙ በሽታ የሚይዛቸው ሰዎች አሉ። እኛ ግን ቤታችን ብዙ ምን ቀያይረው ልብሶች ሊኖርም ይችላልና በሰንበት ትምህርት ቤታችን መገባው እንኳን ይቅርና ይሄንን እንኳን አሰባስበን ለነሱ ምን እንደርስበት ንጹህ ልብስ እንዲለብሱ ምን አረግበት ቢያንስ በሰንበት ትምህርት ቤታችን ፕሮግራም እያወጣን በወር አንዴ በአመት አንዴ ህዝቡን ያስተባብረን ለነዚህ ወገኖች ምን እንደርስበት ሁኔታ በሁሉም በየሰንበት ትምህርት ቤቱ ይሄንን እንትን ቢል መፍትሄ ቢያመጣ እና አሁን ሰው በጣም አዲስ አበባ ውስጥ በጣም አሁን አርብኛ 1500 ነው የምንመለሰው ሰው ይበዛል። ከኛ ካቅም በላይ ነው አሁን ያለው እንትን የነዳን ቁጥር ከሳምንት ሳምንት በጣም እንትን እየጨመረ ነው ያለው። ዛሬ አሁን ሮብ በትሄዱ የምንመለሳቸው ሰዎች በጣም ብዙ ናቸው። ወጣቱ ያለው ውጪ በጣም እግዚአብሔር ያሳየ በጣም ወጣቱ ያለው ውጪ ነው ተርቧል ተጠምቷልና እኛ ባልን አቅማችን እያስተባበርን ልምዱ ካላቸው የሰንበት ትምህርት ቤቶች ማህበራትም እንዴት እንደሆነ ይሄንን አገልግሎት መጀመርና ማስቀጠል የሚቻለው ልምድ እየተለዋወጠን ወደ ስራ ቢገቡ የተሻለ ነገር ይፈጠራል ይልምናል። ሰንበት ትምህርት ቤቱ ማለት ቋሚ ገቢ የለውም ኢቭን ለሚጠቀማቸው ወረቀቶች ምንዎችም ያባላትን እያስተባበረ ነው። አባሉ ወር መዋጮን እያዋጣ ያይሸፈናል። ሌላው ግን እንደዚህ የነዳያን መስተንግዶ ምኑ በቃ አሁን ተለምዷል። ሰንበት ትምህርት ቤቱ አገልግሎቱ ስለተለመደ ሰዎች ቃል ይገባሉ። ለምሳሌ የዛሬን አርብ እኔ እችላለሁ የሚል ሰው ይመጣል። ቀጣይ አርብ ደግሞ ሌላኛው እችላለሁ ይላል። ቃል በማስገባት ነው። የሮቡም እንደዚሁ ከነዛ እንትን የሚሉትን እየተራረፈ ወደ እለት እያሸጋሸግን እናስኬዳለን ማለት ነው እንጂ ይሄ በፋይናንስ ደረጃ አንድ ቋሚ የሚባል ነገር የለውም። ሁሉንም ነገር ሲሰራ ሰው መመኑን እያስተባበረ ነው እና ከሀገር አልፎ ከሀገር ውጭም በቃ ያሉ የሚረዱት ሰዎች አሉ አገልግሎቱን እና ይሄ በዚህ ነዳያን ምገባ ደግሞ ብዙ በረከት ያገኙ ሰዎች በአገልግሎቱ በአካል መተው በማገልገልም እንደገና ደግሞ በገንዘብም በማገዝ ብዙ ጥቅም ያገኙ ሰዎች ስላሉ እነዛን በማስተባበር እንጂ ቀጥታ ወደ ሰንበት ትምህርት ቤቱ ገብቶ ባጀት ምንለው የለም። ለቀኑ ሲደርስ ለምሳሌ ዛሬ ሳምንት እኔ መጋቢ ከሆንኩኝ ቀደም ተብሎ ይደወልልኛል ያንን ነገር አመቻቻለሁ ማለት ነው። ስለዚህ በዚህ መልኩ ነው ሰንበት ትምህርት ቤቱ እያስኬደ ያለው። ነዳያን እንዳይራቡ ያቅማችንን በማድረግ የአቡነ ተክለ ሃይማኖትን በረከት እንቀበል መልእክታቸው ነው። እንግዲህ ያው ብዙ ሰዎች ይህንን አገልግሎት አውቀው ከሀገር ውስጥም ከውጭ ሀገርም ያሉ ወገኖቻችን ክርስቲያን ወገኖቻችን እህት ወንድሞቻችን በአገልግሎቱ ተጠቃሚ ይሆናሉ። በአገልግሎቱ ሲጠቀሙ በህይወታቸው በረከት ረድኤት እንደሚሰጣቸው ከጻድቁ አባታችን ያው እኛም እናምናለን እነሱም ያው ይነግ ምስክርነት ይሰጣሉና ጻድቁ አባታችን ተክለ ሃይማኖት ይሄን አገልግሎት የሚጠብቁት ይሄን አገልግሎት ራስ መሪ ሆነው የሚመሩት የነዳያን ድልብ ተብሏልና በገድላቸው ላይ ነዳያን እንዳይራቡ ነዳያን እንዳይጠሙ ይሄንን የምገባ መርሃ ግብር ከላይ ሆኖ ነው የሚመሩት በአማላጅነታቸው በቃል ኪዳናቸው። ስለዚህ ሁላችሁም ይሄንን አምናችሁ በአሚነ ስላሴ ጸንታችሁ በጻድቁ አባታችን በአቡነ ተክለ ሃይማኖት ቃል ኪዳን ተስፋ አድርጋችሁ ይህንን ጉባኤ ይህንን መርሃ ግብር ለምትራዱ ሁሉ እግዚአብሔር አምላካችን በነፍስም በስጋ በረከት ይስጣችሁ ብለን ምርቃታችን በሰንበት ትምህርት ቤት እናቀርባለን። ያው እንግዲህ እነሱም በተለያየ መንገድ መርሃ ግብሩን ስለሚከታተሉ
መራግብሩን ስለሚያዩ ይሄንን እንድታዳርሱልን ነው እንግዲህ ያለ ያቆይልኝ እንደዚህ ያውትን እንደገና እንጦራለ ያለችን ምጦሪ ዲራይታ አሜን አብረን ከእናንተ ጋር አይ ታዲያት እንደዚህ ተውራችሁ ታዲያትኝ እግዚአብሔር ይስጥልኝ ታክዬ ይስጥልኝ እኔ የጎደልኩ ታክዬ ይሙላል ክቡራን ተመልካቾቻችን የዛሬው ዝግጅታችን በዚህ አብቅተናል። ሳምንት በሌላ ዝግጅት እንገናኛለን። ቸር ያቆየን።